ውድ የናፍቆት ቤተሰቦች እንዴት ናችሁ? እኔም ዛሬ ታሪኬን ይዤ መጥቻለሁ። እኔ እያልኩ ነው ማጫወታችሁ። ስሜ ደበቅ፣ ታሪኬን ግን ላዋያችሁ። እንደኔው የጨነቃችሁ ሐሳብ ካለ ልትናገሩበት ልትተነፍሱበት ትችላላችሁ። እኔ ልቀጥል፣ አስተያየታችሁን ግን እጠብቃለሁ። አሁን የምናግራችሁ የፍቅር ገድል በየትኛውም የፈጠራ ስራ ላይ እንደማታገኙት እወራረዳለሁ። የፍቅር ገድሌ ከላይ እስከታች በጉድ የታጨቀ ነው። የሚገርመኝ ደግሞ እዚህ ጉድ ውስጥ ለማምለጥ አንዳችም ጥረት አለማድረጌ ነው። 5 ዓመት ሙሉ ከነጉዴ ነው የኖርኩት። አንዳንዴ ራሴን ሳጃጅል ድግምት አድርጋብኝ ይሆናል እያልኩ እሷን ሳይሆን ህሊናዬን ጠይቃለሁ። እሷን ብጠይቃትማ ያንን ልብ የሚሰልበውን ረጅም የኤሌክትሪክ ሳቋን ትለቀው ነበር። አንዳንዴ አልጋ ላይ ተጋድመን ለፍቅር ስራ ዳርዳር ስንል ድንገት ረጅሙን ሳቋን ጆሮዬ ላይ ትለቀዋለች። ከዚያም በጆሮዬ በኩል ሰተት ብሎ ገብቶ እንደ ገደል ማሚቱ መልሶ በጆሮዬ ያስተጋባል። ምናልባት ድግምቷ ይህ ረጅም ሳቋ ይሆን እንዴ ላለው፣ መልሴ ግን ሁሌም እኔ እንጃ ነው። የእሷ ሳቅ እንደ ሌላው ድምፅ ብቻ አይደለም፣ ይነዝራል እንደ ኤሌክትሪክ። ሳቋኩ ይቆጠራል፣ ሳቋኩ ይናደዳል፣ ሳቋኩ ይከፋል፣ ሳቋኩ ይደሰታል፣ ሳቋኩ መልሶ ይስቃል። የእሷ ሳቅ ለብቻው ነው፣ ከሳቅ ዘሮች ሁሉ ይለያል። እሱ ይሆን 5 ዓመት ሙሉ ፍዝዝ ድንግዝ ያደረገኝ ሳቋ ይሆን? ስትጠራኝ አቤት፣ ስታዘኝ አቤት፣ ሲያስብለኝ ይኖረው እሱ ይሆን እንዴ? ማንም ወጠምሻ ጎረምሳ ሊሸከመው የማይችለውን ትልቅ የበደል ሸክም እንድሸከም ያደረገኝ ያ ቀበጦ ሳቋ ይሆን እንዴ? ስምን መልአክ ያወጣዋል እንዲሉ ፍቅረኛዬ ስሟ ፍልቅልቅ ይባላል። እድሜዋን አላቀውም፣ እሷም የምታውቀው አይመስለኝም። ውበቷ ሲሰራት ውሎ ሲሰራት ያደረ እንደሚባልለት ነው። እንከን የለሽ ቆንጆ ናት። ጡቶቿን እድሜ አልተፈታተናቸውም፣ እንደተቀሰሩ ናቸው። ዳሌዋ ማግኔት ነው፣ የሰው አይንና ስጋ ይጎትታል። አይኖቿን ግን አልወዳቸውም፣ ከውሸት ተድበልብለው የተሰሩ ይመስላሉ ሰውን ለማማለል። እኔና ፍልቅልቅ ፍቅረኛሞች የነበር ነው ከአምስት ዓመት ውስጥ ለአንድ ዓመት ከስድስት ወር ብቻ ነው። ከዚያ በኋላ ባለው ጊዜ ውስጥ ግን እኔ ለእርሷ ምን እንደው እንኳ አላቅም፣ እሷም አልነገረችኝም። ቀበጧ ሳቋ ሲጠራኝ እሄዳለሁ፣ ፊት ሲነሳኝ አርፌ ቤት ይቀመጣለሁ። እኔ ለእሷ ምኗ ነኝ ብዬ ከአንዴም 2፣ 3፣ 4 ጊዜ ራሴን ጠይቄያለሁ። የረባ መልስ ግን አላገኘውም። አንዳንዴ ግን ድልድዩዋ ነኝ ብዬ አስባለሁ። ከድሮው ፍቅረኛዋ ወደ አዲሱ የምትሸጋገርበት የሰው ድልድይ። እኔ ላይ እረፍት አድርጋ ነው በወርም በሁለት ወርም ከአዲስ ፍቅረኛ ጋር ግንኙነት የምትጀምረው። አዲሱ እስኪመጣ ፈጽሞ ከአጠገቧ እንድርቅ አትሻም። ካልጋ እንዳልወርድባት ትፈልጋለች። እንደ ራስ መጋረጃ መከለል ብቻ ነው የሚቀራት። ንፋስ ልቀበል ብያት ወጣ ስል ትጠራኝና ዋ ከአንዲት ሴት ጋር ባይ ዋ በትራስ አፍኜ ነው ጭጭ የማደርግ ትለኝና ረጅሙን ሳቋን ትለቀዋለች። የቅናትና የቁጣ ቅልቅል ረጅም ሳቅ። ይሄኛውን ሳቋን ግን ሁሌም እፈራዋለሁ፣ ልቤን ያረደዋል። ፍልቅልቅ እኮ ጉደኛ ሴት ናት። ለጥቂት ወራት ከአዲሱ ፍቅረኛዋ ጋር አሸሸ ገዳሚዋን ታጧጡፍና ሲበቃት ወደ እናት ክፍሏ ትመለሳለች፣ ወደ እኔ ማለት ነው። በሞባይል ትጠራኛለች እናፈከኝ ብላ። እውነቷን ይሁን ውሸቷን የማውቀው ነገር የለም። ስንት ጊዜ እሷ ጋር ተመልሼ ላለመሄድ፣ ስንት ጊዜ አይኗን ላለማየት ምዬ ተገዘች እንደነበረ እኔና የሰማዩ ጌታ ብቻ ነን የምናውቀው። ግን በሞባይል ደውላ ስጠራኝ እምቢ ብያት አላውቅም። እንዴት ብዬ ቀበጧ ፍልቅልቅ ጉዷ ማለቂያ የለውም። ለወራት ወደ ረሳ ነው የፍቅር ህይወታችን እስክንመለስ የኮንትራት ፍቅሯን ገድሏን ትተርክልኛለች። ለምን እንደሆነ አላውቅም። የፍቅር ተረኩን አልጠላውም። ቅናት ቢያንገበግበኝም መስማት ፈልጋለሁ።
በፍቅር ጓደኞቿ በኩል የማላቃተን ፍለቅልቅ የማውቃት እየመሰለኝ ሆነ አላቅ። ከሶስት ወር መለያየት በኋላ በሞባይሏ የጠራችኝ ለት ቤቷ ውስጥ አዲስ ሰው አየሁ። የቤት ሰራተኛዬ ነች አለችኝ። አመንኳት። ማርታ ትባላለች። የፍለቅልቅ የቤት ሰራተኛ 20 አመት እንኳን የሞላት አትመስልም። መልኳ ቸኮሌት መካከለኛ ቁመት ያላት አይኗ የሚያምር የቤት ሰራተኛ ናት። የግል ኮሌጅ ትማራለች። የማታ አንድ ቀን በሞባይሌ ደወለችልኝ። ይህቹ ማርታ። ጥቂት ካወራን በኋላ ስልኬን ዘጋው። ከግማሽ ሰዓት በኋላ ራሴን ፍልቅልቅ ቤት ውስጥ አገኘው። ማርታን ለግማሽ ሰዓት አካውንቲንግ የሚባል ትምህርት አስጠናዋት። ከዛ በኋላ አስጠኘው እኔ ልሁን እሷ ለማወቅ ተቸገረን። ፍልቅልቅ አዲስ የኮንትራት ፍቅረኛ አግኝታ ሰውየው ቤት ጠቅልላ ገብታለች። እኔና ማርታ ደግሞ የሷ አልጋ ላይ ነን። እስከዛሬም ድረስ ግን በምን ተአምር እዚህ ደረጃ ላይ ልንደርስ እንደበቃን አላውቅም። እሷም የምታውቀው አይመስለኝም። አልጋ ላይ የሚያስወጣ ቅርበት አልነበረንም፣ ግን ወጣን። ያለምንም ይሉኝታ አልጋው ላይ ተዝናናን። ያለምንም ይሉኝታ ተሳሳምን። ያለምንም ይሉኝታ ተሻሸን። ያለምንም ይሉኝታ ተዋደድን። ያለምንም ይሉኝታ ተፋቀረን። እርቃናችንን ሆነን ይህንን ሁሉ ዱብዳ ፍቅር በፍልቅልቅ ቤት ነው። ይህ ሁሉ ታምረኛ ፍቅር በፍልቅልቅ አልጋ ላይ ነው። እዚች ቤት ውስጥ የኛ የምንለው ንብረት የሌለን ምስኪን ፍቅረኛሞች ነን። እኔና ማርታ ደሳለ አለችኝ በጀርባዋ ተንጋላ ጥርሷን ብልጭ እያደረገች። በጣም አንቺስ አልኳት። እኔም አለች ደስታዋ ፊቷ ላይ እየተንቦጎቦገ። ፍልቅልቅ ብትመጣብንስ? ስጋት በሌለበት ቃና ጠየቀችኝ። በስመ አብ በይ አልኩ ደንገጥ ብዬ። ትፈራታለህ? እኔ ግን ምንም አትመስለኝም። ንግግሯ በራስ መተማመን የታጀበ ነበር። እኔ ደግሞ የፍልቅልቅን ማስፈራሪያ በሐሳቤ እያውጠነጠንኩ ነበር። ዋ ከሴት ጋር ባይ ዋ በተራሳፍኜ ጭጭ ነው የማደርግ ያለችኝን መፍራት ሳይሆን የጀመርኩትን ሳልጨርስ በር ተንኳኳ። እጥዬ ዱብ አለ። ካልጋ ውስጥ ለመውጣት ስንደፋደፍ ተረጋጋ የጎረቤት ልጅ ናት ብላኝ ከመቅጽበት ዱብ አለች። ካልጋው ላይ ተረጋጋው። በሩ ተከፈተ። የጎረቤት ልጅ ግን አልነበረችም። የፍልቅልቅን ረጅም ሳቅ ሰማው። ሳቋን አስቀድማ እሷ ተከተለች። የተኛውበት ድረስ አንተ ምን እየሰራ ነው? ምን እየሰራችሁ ነው? መልስ የለም። ማርታን ባይኔ ፈለግኳት፣ የለችም። ፍልቅልቅ ቁጭ ብላ መንሰቅሰቅ ጀመረች። አውሬን የገዛ አልጋዬ ላይ አለች። ተነፋረቀች። ይህኔ ደንገጥ ማለት ጀምሬ ነበር። አሁን አንድ ነገር ተገልጦልኛል። ፍልቅልቅ እኔ ላይ ስትሰራ የነበረውን ደባ መልሼ ለመስራት ሳይሆን ፍቅር እንደገዛኝ ከማርታ ፍቅር ይዞኛል። ፍልቅልቅ ሳምንቱ ሙሉ አኮረፈችኝ። ከቤቷ ራኩ። ማርታም አልደወለችልኝም። ልቤ ተጨነቀ። እየፈራው ለማርታ ደወልኩላት። ከቤት መባረሯን ጎዳና ላይ እንደወደቀች ነገረችኝ። ልቤ ራራላት። በዛ ላይ አፍቅሬያታለሁ። እቤት ያስገባዋት ትዳር መመስረት ሳይሆን ያው እንደ አዲስ ግንኙነት እንደ አዲስ ጎጆ ወጭ የሆነ ያሸበረቀ የሚመስል ኑሮ ጀመረን። ይህ ኑሯችን 2 ወራትን አስቆጠረ። አንድ ቀን የሞባይል ስልክ ጠራ። ፍልቅልቅ ይላል ደዋይዋ። አዎ እሷ ነበረች። ፍልቅልቅ ደወለችልኝ እንደምትወደኝ፣ ያጠፋችው ጥፋት ውስጧን እንዳሳዘናት፣ በደሏን ለመካስ እንደተዘጋጀች ነገረችኝ። አላስቻለኝም። ሄድኩኝ። ወደ እሷ ለመመለስ ሳይሆን ይቅርታዋን ለመስማት። ግን ነገሮች ተለዋውጠው ነበር። ፍልቅልቅ ማርገዟን ነገረችኝ። በእርግጠኝነትም ልጁ ያንተ ነው አለችኝ። ይህኔ ልቤ ለሁለት ተከፈለ። ለ5 ዓመታት
በኮንትራትም ሄድ መልስ ይያለን ቢሆን አብሪያት የነበርኳት ልጅ አርግጄላለሁ ያለችኝ ነው። በአንድ ቀን ያንሶላ መጋፈፍ ልቤ ውስጥ የነገሰችው ማርታ ደግሞ በፍቅር ስም እየጎተተችኝ ነው። ማን ልምረጥ? ፍልቅልቅን ከመረጥኩ እዚህም እዚያም መርገጧ ያሳስበኛል። ልጁ ከኔስ ባይሆን ይያልኩ ሰጋለሁ። ማርታን በመርጥ ደግሞ የኑሮ ፈተና ረጅም ይሆንብኛል። በትከዳኝስ በያስባለሁ። እንደኔው በአንድ ቀን ለመኝታ የምትፈቅዳቸው ሰዎችስ ቢኖሩ ስላለው ማንን ልምረጥ? ናፍቆቶች ከናንተ መልስ ጠብቃለሁ። የናንተው ነኝ ከዚው ከአዲስ አበባ።